አይስጥልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ቀረማችሁ እንግዲህ ከ40 ቀን በኋላ ነው የተገናኘነው በጣም አስቸጋሪ ሁኔታውስ ነበርኩኝ ቤተሰብ ታሞብኝ ሆስፒታል ነበርኩኝ ለረጅም ጊዜ ከወር በላይ ያው በፈጣሪ ፍቃድ እንግዲህ ሁሉም ነገር ተስተካክሎ ከ40 ቀን በኋላ ለመጀመሪያ ጊዜ እንደዚህም ቆይቼ ማላቀም ተመልሻለሁኝ እንዴት ናችሁ እንዴት ሰነበታችሁ በያላችሁበት ሰላም ጤና እመኝላችኋለሁ ለመጀመርም ይከብዳል ብዙ ነገሮች ነው የሆኑት በዚህ 40 ቀን ውስጥ ብዙ ነገሮች ነበሩ እንደሚታወቀው ግድባችን እንግዲህ ማመንጨት ጀምሯል ትልቁ ዜናሱ ነበር ያው እንደሚታወቀው ወገኖቻችን ደግሞ በየቦታው እየተፈናቀሉ ይገኛሉ በተለይ ከወለጋ ወገኖቻችን ከባድ የሆነ ነገር እየሳለፉ ይገኛሉ እንደዚሁም ብዙዎቻችን ሶስተኛው ዓለም ጦርነት ሊሆን ይችላል ወይ ደግሞ ወደዛ ይመራናል ብለን እናስበው ጦርነት በዩክሬንና በሩሲያ መካከል ተጀምሯል በጣም አደገኛ ነገር ነው ዛሬ ሁለተኛ ቀኑን ይዟል ብዙ ወገኖቻችን ኢትዮጵያውያን በመሃል እንግዲህ ግራ የተጋቡ ይገኛሉ የተወሰነ ሰው ለዩክሬን ይደግፋል በአብዛኛው ግን ህዝባችን ወደ ሩሲያ ነው የሚያደለው ለማንኛውም በጣም ነገሩ በጥንቃቄ ካልተያዘ ወደ ሌላ ነገር ሊወስደን እንደሚችል ፍንጮች እየታዩ ይገኛሉ በግድቡ ዙሪያ ላይና አጥር ያለ ነገር እንደዚሁም በሩሲያና ዩክሬን ዙሪያ አንድ አዲስ መረጃ እናካፍላችኋለን አዲስ አውቶች ነን እስከመጨረሻው ድረስ አብረን እንሁን ደስ ብሎኛል ደግሜ ስላገኘዋችሁ አሁን ወደ ዝርዝሩ መራቸዋለሁ መጀመሪያ ግድባችንን የሚመለከት አዲስ መረጃ ወጥቷል ህዳሴ ግድብ እንግዲህ ሙሉ በሙሉ ሲጠናቀቅ አጠቃላይ ወጪው 200 ቢሊዮን ብር እንደሚሆን ታውቋል የግድቡን ቀሪ ስራዎች ለማጠናቀቅ በትንሹ እስከ 40 ቢሊዮን ብር እንደሚያስፈልግ ታውቋል ማለት ነው ስለዚህ ወደ 160 ቢሊዮን ብር የሚሆን ግድቡ ላይ እስካሁን ድረስ ወጥቷል ባለፈው ሳምንት ስራ የጀመረው ግድባችን በ2003 ዓመተ ምህረት ነበር የጀመረው በተለያየ ምክንያት እንግዲህ የተለያዩ ነገሮች ተፈጥረው ያው እዚህ ደርሷል መጀመሪያ ሲታሰብ እንግዲህ ወደ 80 ቢሊዮን ብር ብቻ ነበር ያስፈልጋል የተባረው እንግዲህ አሁን ኦልሞስት ከደብል በላይ ጨምሮ 200 ቢሊዮን ብር እንደሚያስፈልግ ታውቋል በ2012 ዓመተ ምህረት ግን መንግስት ግድቡን በ133 ቢሊዮን ብር እንደሚያጠናቅቅ ገልጦ ነበር ነገር ግን አሁን ባለው የኢንፍሌሽን ምክንያት ያው እንደምታውቁት የኢትዮጵያ ብር ወደ በፊት ይቀለድ ነበር እንደ ሶማሌ ብር ሆኗል በጣም ዋጋቷል ስለዚህ አሁን ወደ 200 ቢሊዮን ብር አካባቢ እንደፈጅ ታውቋል ከዚህም በላይ ሊሆን ይችላል ለማንኛውም አሁን ቀረ የተባለው ብር 40 ቢሊዮን ብር ነው እንግዲህ ኦልሞስት ከ200 ቢሊዮን ብር ጋር ስታወዳድሩት አነስ ያለ ነው እንግዲህ የሚቀረው ነገር በሚቀጥሉ 3-4 አመታት 40 ቢሊዮን ብር ተሰብስቦ ያው ግድቡ ያልቃል ማለት ነው ፈጣሪ ከፈቀደ በጣም መልካም ነገር ነው የሁላችን የሁሉም ኢትዮጵያዊ ልፋት በዚህ መልኩ እዚህ ፍሬ አፍርቶ እንደዚህ በማየታችን እንኳን ደስ አለን ላሉኝ በዘገይም እንኳን ደስ አላችሁ ነምለው ቀጥታ ወደ ሩሲያ መረጃ ወስዳችኋለሁ እንግዲህ የሩሲያና ዩክሬን ጦርነት እንደምታውቁት ሁለተኛ ቀኑን ይዟል ዛሬ በጣም አስቸጋሪ ሆነ ነገር ነው የሆነ ያለው የሩሲያው ፕሬዝዳንት እንግዲህ ዩክሬን ከዩክሬን ያው ቀድሞ ዩኤስኤስአር የሶቪየት ህብረት የሚባለው አካል ነበረች ያው ከ1991 በኋላ ግን ራስዋን ችላ ከወጣች በኋላ ሀገሮናለች እንግዲህ ሚስተር ፑቲን የሚሉት ምንድነው ዩክሬን በምንም ተአምር የኒውክሌር ኃይል መታጠቅ የለባትም እንደዚሁም ደግሞ ኔቶን መቀላቀል የለባትም ብለዋል ኔቶ እንግዲህ ኖርዝ አትላንቲክ ትሪቲ ዩኒቲ ነው እና አሜሪካንና ሌላ 29 ሀገራትን የጨመረ የጦር ጥምር ነው
ይህን ጦር ከተከላከለች ያው እኔ ጎዳለው የራሽያን ጥቅም ማስከበር አልችልም ጎረቤት ሀገሬናት በማለት ፑቲን እንግዲህ ለረጅም ጊዜ ሲከላከል ነበር ያው ኔቶም ይሄን ነገር አላስፋፋም አላደርግም ብሎ ነበር ነገር ግን ሁኔታው ትንሽ እየተቀያየረ የዜሌንስኪ ወይ ደግሞ ዩክሬኑ መሪ በጣም ቅርብ ወዳጅ ነው ለአሜሪካ እንደዚሁም ለዌስተርን ዩሮፕ በዛ ምክንያት እንግዲህ ሁኔታው ወደ አውሮፓ ዩኒየን ለመግባት እንደዚሁም ኔቶን ለመቀላቀል ስራ ጀምሯል ወይ ደግሞ ወደዛ ያመሩ ነው ብለው ስለተሰማቸው ፑቲን እንግዲህ ጦርነቱን አወጀው ዩክሬንን ወረዋል እንደሚታወቀው ደግሞ በመስራቅ ዩክሬን የሩሲያ ቋንቋ የሩሲያ ባል አራማጆች የሆኑ ዶንባስ የሚባሉ አካባቢ የሚኖሩ ተገንጥለዋል ይሄንንም መገንጠል እንግዲህ ራሽያ አጽድቃለች ወይ ደግሞ እውቅና ሰጣለች ይሄም ነገር እንግዲህ አሜሪካና አያላን ሀገራትን አስቆጥቷል ለማንኛውም አሁን የዩክሬን ዋና ከተማ የኪቭ ላይ ነው አሁን ጦርነት እየተካሄደ ያለው በጣም ከባድ የሆነ ጦርነት እየተካሄደ ነው የዩክሬኑ ፕሬዝዳንት የ44 አመቱ የቀድሞ ኮሜዲያን የዩክሬን ፕሬዝዳንት የቀድሞ የፊልም አክተር ኮሜዲያን የነበሩት የ44 አመቱ ዜሌንስኪ እንግዲህ አሜሪካ የተለያዩ ነገር አስቀምጣላቸው ነበር ከሀገር እንዲወጡ ነገር ግን እሳቸው ዛሬ ጧት ባስተላለፉት አጭር ቪዲዮ ላይ ሀገሬን እና ህዝቤን ጥያለይደም እዚሁ ነው ሞተው እስከመጨረሻው ድረስ ታገላለሁ በማለት እስካሁን ድረስ በዋና ከተማቸው በኪየቭ ተገኝተው እንግዲህ ጦሩን እየመሩ ይገኛሉ። የሩሲያ ጦር እንግዲህ ሙሉ በሙሉ ማለት ይቻላል ብዙ ቦታዎችን ይዞ አሁን እሳቸው ደሚገኙ ዋና ከተማ ኪየቭ ይገኛሉ እስካሁን ድረስ እንግዲህ እጅ አልሰጡም ፑቲን ደግሞ የሩሲያ የዩክሬን ጦር ፕሬዝዳንቱን እንደዚሁም አመራራቸውን ትቶ ስልጣኑን እንዲይዝ እንዲቆጣጠር መልእክት አስተላልፈዋል ነገር ግን እስካሁን ድረስ ያን አላደረጉም በዚህ ምክንያት እንግዲህ ሰውየው የዩክሬኑ ፕሬዝዳንት በመራቡ ዓለም በጣም ደጀግና እየታዩ ይገኛሉ በጣም የተለያዩ ድጋፎች እየተደረጉላቸው ይገኛሉ ለምሳሌ አሜሪካኖች የተለያየ ጦር እየላኩ ይገኛሉ በወዳጆቻቸው በኔቶ አገራት መካከል ሁኔታው እንግዲህ ዛሬም ለሁለት ቀን ቀጥሎ እዚህ ደርሷል መጨረሻውም እንደሆነ አይታወቅም ነገር ግን ያው መጨረሻውም እንደሆነ አይታወቅም ግን ነገር ግን ወደዛ ሰውየውን ዜሌንስኪን የዩክሬንን ፕሬዝዳንት ይዞ አቶ ፑቲን የሚፈልጉት እንግዲህ ዩክሬን ላይ አዲስ አመራር እንዲመጣ ነው ያንን ያደርጋሉ ተብሎ እየተጠበቀ ይገኛል እንግዲህ ዩክሬን ብዙ ስንዴ ከዩክሬን ኢትዮጵያ ታስገባለች ምን እየተፈጠረ ነው ከዚህ ወረራ በኋላ የሚለውን ነገር እስካሁን ድረስ የታወቀ ነገር የለም ለማንኛውም የዩክሬንና የሩሲያ ጦርነት እዚህ ደርሷል ብዙ የአሜሪካ ወዳጆች ዩክሬንን እንዲረዱ እየተጠየቁ ይገኛሉ ግን የአሜሪካ ፕሬዝዳንት ጆ ባይደን በምንም ታምር ጦር ወደ ዩክሬን አልልክም ብለዋል ያው ነገሩ የአሜሪካ ጦር የኔቶ ጦር ከገባ ሩሲያ ያው ኑክሌር ስለታጠቀች የምትመራቸው ስላልሆነ ወደ ሰፊ ጦርነት ከመገባ ብለው በአሁን ሰዓት እንግዲህ ዩክሬን ብቻዋን ራሽያን የሚያክል ሀገር ለብቻ እየገጠመች ትገኛለች በጣም ብዙ ሰው እንግዲህ በተለይ የዩክሬን ዜጎች እንደ ተከዱ ነው የሚቆጥሩት ማንም እየረዳን አይደለም አውሮፓ ዩኒየን እየረዱን አይደለም እያሉ ይገኛሉ ነገሩ ተካሮ እዚህ ደርሷል እንግዲህ በአጭር ጊዜ ውስጥ አዲስ ነገር መሰማ ይመስለኛል ያው ጦርነት የኛም ጦርነት ይጀምራው እንደዚህ ለሳምንት ለሁለት ሳምንት ብሎ ይሁን አመት አልፎታል የዩክሬንም ነገር ወደዛ ከሄደ እንግዲህ ለዓለም ኢኮኖሚ በጣም ከባድ ነው የሚሆነው ለሁላችንም ከባድ ነው የሚሆነው በተለይ ደግሞ እጃቸውን ሰብስቦ እና አሜሪካና ጀርመን ከገቡበት ወደ ሶስተኛው ዓለም ጦርነት ወደ ኒኩሌር ጦርነት እንገባለን ማለት ነው ፈጣሪ እንግዲህ ከዛ ይጠብቀን የምንለው ለሰዓቱ እንግዲህ ያዝንላችሁ መረጃን ይመስላል እናንተ ዩክሬንና የሩሲያን ጦርነት እንዲታዩታላችሁ ንወይበት እንግዲህ ተመልሰናል በፈጣሪ ፍቃድ አሁን እንደ 40 ቀን ሲሆን ቶሎ እንደ በፊቱ እንመለን መጣለን
አዲስ ወጥ ተከታታዮች አብራችሁ ስለሆናችሁ እናመሰግናለን። ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ። አዲስ ወጦች ነን። ተናይስትልን አገራችን ኢትዮጵያ ሰላም ያድርግልን። ኢትዮጵያ ለዘላለም ትኖርልን።